አማራ ፋኖ በጎጃም ከነሐሴ 7/2016 ዓመተ ምህረት ጀምሮ ያስቀጠለው የልዩ ዘመቻና ሌሎች አጠቃላይ የትግል እንቅስቃሴዎች አሉ። በዚህ መሰረት ዘመቻው አላማውን ከዚህ በፊት ለእናንተም ለሌሎች ሚዲያዎች ለማብራራት ሞክረናል። መልእክት ላለው ሰራዊታችን አባላት በተለያየ መንገድ ለዝም እንዲደርስ አድርገናል። ዘመቻው በታቀደለት መንገድ እየሄደ ነው። አጠቃላይ መንገዶች ከአምቡላንስ በስተቀር ለተሽከርካሪ ዝግ እንዲሆኑ በመረግ በተለያዩ ቀጠናዎች ጥላት ወገባባቸው ቀጠናዎች በሙሉ ጥላትን ለማስወጣት እና ሌሎች ወታደራዊ ድሎችን እና ፖለቲካዊ ግቦችን ለማሳካት እንቅስቃሴዎች እየተደረጉ ናቸው። ባህርዳርን ጨምሮ በበርካታ አካባቢዎች በርካታ ውጊያዎች ተደርገዋል። እንግዲህ ፋኖ ሰራዊት እንደሚታወቀው በደፈጣ ውጊያ በፊትለፊት ወይም ኮንቬንሽናል በምንለው የውጊያ መንገድ እና አልፎ አልፎም ደግሞ በቅጣት መንገድ ለይቶ የጥላትን ወታደራዊ አመራሮች በማጥቃት እንቅስቃሴዎችን ያደርጋል። አሁንም በዚህ መንገድ እየተከናወነ ነው የሚገኘው። በዛሬው ዕለት ዛሬ ከሰዓት በኋላ በተለይም ጎንጂ ከተማ ላይ ከፍተኛ ድል ተመዝግቧል። 45 ያክል የጠላት ኃይልን መደምሰስ የተቻለበት አውደ ውጊያ ተደርጓል። ትላንትናም ዛሬም እንጅባራ፣ ፋጊታ እና እዚህ አዲስ ቅዳም አካባቢ ለተከታታይ ውጊያዎች እየተደረጉ ነው። ጥላት ይዞታውን ለማጥፋት ያደረጋቸው እንቅስቃሴዎች ነበሩ። በሁሉም እንቅስቃሴዎች የጥላት ኃይል ተገብቷል። ለአራት ቀናት ያክል ገብጭጭ ከተማን ለመያዝ ውጊያ ያደረገው የጥላት ኃይል መቆጣጠር ሳይችል ቀርቶ ተስፋ ቆርጦ ተቀያሪ ኃይሎች ሙሉ በሙሉ እንዲደመሰሱበት ሆኖ ወደ ነበረበት እንዲመለስ ተደርጓል። በባህር ዳር ቀጠና ቀበሌ አራት አካባቢ በርከት ያሉ የመንግስት መሪዎችን ጭኖ እንቅስቃሴ የነበረ የመንግስት ተሽከርካሪ ላይ በተወሰደ ጥቃት ጥሩ ውጤት የተገኘበት ጀብዱ ተፈጽሟል። አባይ ማዶ አየር ጤና አካባቢ እንዲሁ ባህር ዳር አንድ የሚሊሻ አመራር ላይ እርምጃ ተወስዷል። እዚሁ ባህር ዳር ዙሪያ ወግልጻ አካባቢ የአድማ ብተን አባላት ላይ እርምጃ ተወስዷል። ከባህር ዳር ወደ ጎንደር መውጫ ሮቢት ጎንባት አካባቢ ሶስት የመንግስት ደህንነቶች በፋኖ ቁጥጥር ስር እንዲውሉ ማድረግ ተችሏል። ትላንት ምሽት ከሶስት እስከ አራት ሰዓት አካባቢ በርከት ያሉ የአድማ ብተናና የሚሊሻ አባላት ፓትሮል በሚያደርጉበት ቦታ ቀበሌ አምስት አካባቢ ጥቃት ተፈጽሞባቸዋል። በዚህም እርስ በርስ በመደናበር በጨለማ ስለነበረ እርስ በርስ ባደረጉት ተኩስ ምክንያት ሶስት ያክል ሲደመሰሱ ሶስት ያክሉ ቆስለዋል። እዚሁ ባህር ዳር ከተማ ቀበሌ አምስት ሌሊቱን አንድ አይነ ስውርን ጨምሮ 17 ያክል ንጹሐንን ጨፍጭፎ አድሯል ጥላት ትላንት ለዛሬ ሌሊት ማለት ነው። እንግዲህ የተለመደ ተግባሩ ነው። ብዙ ጊዜ ጥቃት በሚደርስባቸው ጊዜ ለበቀልም ህዝብን ለማሸበርም አላማ በሚል ንጹሐንን ይጨፈጭፋሉ። ምናልባት የዛሬው ሌት የሚያደርገው የጎዳና ተዳዳሪዎችን አይነ ስውራን ጨምሮ ያገኙትን ሰው ነው 17 ያክል ንጹሐን የጨፈጨፉት። ዛሬ ከነጋ ከጠዋቱ 3 ሰዓት አካባቢ አባይ ማዶ የሚባለው ቀጠና ሶስት ያክል አድማ ብተና ላይ እርምጃ ተወስዷል። ወደ ደብረ ታቦር ከተማ ሲወጡ የነበሩ ሶስት የዞን አመራሮችን በሌላ ቀጠና ካለ የፋኖ አደረጃጀት ጋር የመረጃ ልውውጥ በማድረግ በፋኖ ቁጥጥር ስር እንዲሁ ተደርጓል። ሌላው ትላንትና ነሐሴ 14 ቀን 2016 ዓ.ም አነጋግ ላይ ኢኮኖ ወይም ወተት አባይ የተባለች አነስ ያለች ከተማ ላይ ከሌሊቱ 9 ሰዓት ለቅዳሴ ይንቀሳቀሱ የነበሩ ቄስ አወቀ የነሰው የሚባሉ አዛውንት ወደ ቤተክርስቲያን ቢኮሎ ዘራብሩክ ቤተክርስቲያን ለአገልግሎት እየሄዱ እያለ በቀጠናው በነበረው የመከላከያ ሰራዊት ወይም ወራሪ ሰራዊት ተገድመዋል። እኒህ አዛውንት 8 ቤተሰብ አስተዳዳሪ እና በከተማው ትልቅ ስም ያላቸው የተከበሩ አዛውንት ናቸው። እሳቸው ላይ ግድያ ፈጽሟል ጥላት። አጠቃላይ በበርካታ ቀጠናዎች ዘመቻው በታቀደለት መንገድ እየተከናወነ ነው፣ እንደቀጠለ ነው የሚገኘው። ፋኖ አርበኛ አስረስ፣ ምናልባት በአማራ ፋኖ ህዝባዊ ድርጅት ለሁለት ቀናት ተጠርቶ የነበረ የተመሳሳይ እንቅስቃሴ ገደቦች ጥሪ ነበረ ለሰኞና ለማክሰኞ ለ13ና ለ14 አንዳንድ ውዥንብሮች ስላሉ ነው ይህን ነገር ማጥራት ከተቻለ። እናንተ ከነሐሴ 7 ጀምሮ ነው የጠራችሁትና ያ እንደቀጠለ ነው። ምናልባት ዛሬ ይቆማል በሚል አንዳንድ ቦታዎች ላይ
መንገድ ለመክፈት ሰው ምክንያቱም አብቅቷል የሚል መረጃውን ለማጥራት ያህል በሚል ነው ጥያቄውን የማቀርበው። ምንድን ነው በዚህ ላይ ማለት የሚቻለው? እንግዲህ ከነሐሴ 7/2016 ዓ.ም ጀምሮ መንገዶች ከአምቡላንስ በስተቀር ለተሽከርካሪ ዝግ መሆናቸውን መመሪያ አስተላልፈናል። ይህ መመሪያችን ያለምንም መሸራረፍ እየተተገበረ ነው የሚገኘው። መተግበሩንም በአመራሮቻችን አማካኝነት ግምገማ እየተደረገበት ቀጣይነቱ እንደተጠበቀ ነው። አሁንም የተነሳ ገደብ የለም። አላማ አለው፣ ግብ አለው። እያንዳንዱ እንቅስቃሴያችንና ትግላችን ያንን ግቡን ማሳካቱን አረጋግጠን አጠቃላይ ሁኔታዎችን ገምግመን ነው እንትን የምናደርገው። በዚህ መንገድ ነው የሚከናወነው። አሁንም በድጋሚ ማረጋገጥ የምፈልገው አዋጁ ባለበት ነው ይቀጥላል። የሚቆምበትን መንገድ እኛ ተግባራዊ እናደርጋለን። መሬት ላይ ያለው ነገር ባለበት ነው ያለው። አጠቃላይ እንግዲህ በነገው ዕለት ምናልባት በአንዳንድ ቦታዎች ላይ ያው የጾም ፍችም ነው። ከዚህ ጋር በተያያዘ መንገዶች ሊከፈቱ የሚችሉበት ሁኔታ እንዳለ ከአንዳንድ ከተሞች የሚሰጠውን የፋኖችን መመሪያ እየተከታተልን ነው ብለው፣ በዚህ ላይ የተለወጠ ሀሳብ አለ? ነገ ለአንድ ቀን ብቻ ነገሮች፣ እንቅስቃሴዎች ወደ ወትሮ ተመልሰው ከእንደገና አድማው የሚቀጥልበት ሁኔታ ነው ያለው። በዚህ ዙሪያ አዲስ የተለወጠ ነገር አለ? ምንም የተለወጠ ነገር የለም። እርግጥ ነው በዓል ነው፣ ማህበረሰቡ በዓል ማክበር ሊኖርበት ይችላል። ነገር ግን ይህ ትግል በርካታ ሚሊዮኖች እየተሰዉ በርካታ ሚሊዮኖች ዋጋ እየከፈሉበት ያለ በርካታ ሺዎች ህይወት እየገበሩበት ያለ ትግል ስለሆነ በእንደነኝህ አይነት በዓልና በተያያዥ ምክንያቶች የምንለውጠው አቋም አይኖርም። ትግል ነው፣ ያው መሪር መስዋዕትነትን የሚጠይቅ እንቅስቃሴ ነው። ህዝቡ እንዲታገስ እና የሰጠውን መመሪያ እንዲያከብር ነው በድጋሚ ማሳሰብ የምንፈልገው። ምንም የተለወጠ ነገር የለም። ክልከላው ባለበት ነው የሚቀጥለው። እንግዲህ በአጠቃላይ በአሁን ሰዓት በአራቱም የአማራ ማዕዘናት የሚደረጉ ትግሎች ውጤታማ እየሆኑ ነው። እውነት ለመናገር በተለያዩ አካባቢዎች የሚደረጉትን ውጤቶች አገዛዙ ላይ የሚደርሰውን ኪሳራ ስንመለከት በአጭር ጊዜ ውስጥ ምናልባትም ክልሉን ለቆ ሊወጣ የሚችልበት ተመቶ ሊወጣ የሚችልበት ሁኔታዎች ሊኖሩ ይችላሉ የሚልም አስተያየት እየተሰጠ ነው። አንዳንድ ምልክቶችንም እያየን ነው። ከወረዳ ከተሞች ሰራዊቱን እያስወጣ ወደ ዞን ከተሞች፣ ወደ ዋና ትልልቅ ከተሞች እያስገባ ነው እና ይህን እንቅስቃሴ እንዴት ነው የምትከታተሉት? ምናልባት ነገ ከነገ ወዲያ ሊሆን የሚችለው አይታወቅም። በየቦታው የሚደርስበትን ኪሳራ ከግምት አስገብቶ ከክልሉ ሊወጣ የሚችልበትም ሁኔታ ይኖራል የሚል አስተያየትም ግምትም አለና በዚህ አንጻር ምን ማለት ይቻላል? አመሰግናለሁ። እንግዲህ ሁለት አይነት እርምጃዎች ሊወስድ ይችላል ጠላት። ትግሉ ተጠናክሮ ቀጥሏል። እንደ እናንተም እንደ ሚዲያ ሰው እንደምትከታተሉት በሁሉም ማዕዘናት ጠንከር ያሉ ተጋድሎች እየተደረጉ ነው፣ ድሎችም እየተገኙ ነው። ምናልባት ሁለት አይነት አማራጮች ሊኖሩት ይችላል ጠላ። አንደኛ ክልሉን ለቆ መውጣት ነው። ሁለተኛ ገዢ ቦታዎችን ይዞ በመከላከል ሁኔታ ውስጥ ሊቆይ ይችላል። በየትኛውም አማራጭ እንቅስቃሴዎች ሊቀጥሉ ይችላሉ። ወታደራዊ ጉዳዮች በየትኛውም መንገድ ሊሄዱ ይችላሉ። ለእያንዳንዱ ጉዳይ በእኛ በኩል ዝግጅት አለ፣ መናበብ አለ። በየቀጠናው ካለው ኃይል ጋር ተናበን ይሄ ቢሆን ምን እናደርጋለን፣ ምን አይነት ሴናሪዮ ቢፈጠር ምን አይነት እርምጃ እንወስዳለን የሚል ሁኔታዎችን እንነጋገራለን። ወቅታዊ ሁኔታዎችን እንገመግማለን። ከዚህ ባሻገር ድንገት ጠላት ክልሉን ለቆ የሚወጣ የሚደርስበትን ጥቃት መስራት ወይም ፖለቲካዊ ኪሳራ በመስራት ለቆ የሚወጣም ሆነ በማንኛውም ሁኔታ ከተሞች ወይም በርካታ ቀጠናዎች ተለቀው ፋኖ የመቆጣጠር እድል ቢገጥመው ማህበረሰቡን እንዴት መያዝ እንዳለበት፣ በምን አይነት ሁኔታ ውስጥ የሲቪል አስተዳደሮችን መመስረት እንዳለበት፣ የሰነድ ስራዎች፣ የስልጠና ስራዎች፣ አጠቃላይ መንግስታዊ ቁመና ሊያላብሱ የሚችሉ ወይም ደግሞ በወታደራዊ ጨዋነትና በአጠቃላይ ድርጅታዊ ጨዋነትና በሰራዊቱ ስነ ምግባር ምክንያት ሊከሰቱ የሚችሉ ችግሮችን ለመቅረፍ ከወዲሁ በቂ ዝግጅት ተደርጓል። በአንድ ቀጠና የሚደረግ ዝግጅት በቂ እንዳልሆነ እናውቃለን። አንድ ቀጠና ላይ የሚደረግ ትግል የአማራ ሕዝብ ጥያቄ እንደማይመልስ በሚገባ እንረዳለን። ስለሆነም የተናበበና ወጥነት ያለው አንድ አይነት ቁመና ያለው ኃይል በሁሉም ቀጠና እንዲፈጠር ከዚህ በፊት ስናደርግ የነበርናቸው ጥረቶች አሉ። እሱም እንዲቀጥል ለማድረግ ጥረት እናደርጋለን። ከዚህ ባሻገር ያው መንገዶች ከመዘጋታቸው ጋር ተያይዞ አንዳንድ ቦታዎች ላይ በሄሊኮፕተር ሰራዊት ለማውረድ ጥረት እያደረገ መሆኑን ሰምተናል። የጠላት ኃይል በጸጥታ መዋቅሩ መካከል ከፍተኛ የሆነ አለመግባባትና ትርምስ ተፈጥሯል። በተለይም የመከላከያ መኮንኖች በክልሉ የሚንቀሳቀሰው የአድማ ብተና የፖሊስና የሚሊሻ አባላት በቀጥታ ከፋኖ ጋር እጅና ጓንት ሆናችሁ ነው የምትሰሩ፣ እናንተ መረጃ እየሰጣችሁ ነው የምታስመቱም፣ ስለዚህ ወይ እናንተ የምትችሉትን ነገር ታደርጋላችሁ ብቻችሁን፣ አሊያ እናንተ ወጣችሁ እኛ ብቻችንን ከፋኖ ጋር እንዋጋለን የሚል ከፍተኛ ትርምስ ተፈጥሯል። በክልሉ ጸጥታ ቢሮም በሌላም አካባቢ የሚደረጉ ስብሰባዎች ላይ
እንደምን አይነት ነገሮች እንዳሉ በሚገባ ተረስተናል። እስካሁን ድረስ የክልሉ ከፍተኛ አመራሮች መኮድ ነው የሚያድሩት ምንም አርጅቦ ነው ስራ ለመስራት ጥረት የሚያደርጉት። ስለዚህ አጠቃላይ ያለው ትርምስ ይሄ ነው። እንግዲህ የሚስተካከለ ነገር ወደፊት አብረን ነው የምናየው። ይሄ ሲባል መዘናጋት የሚያስፈልግበት ሁኔታ አይደለም። አሁንም መንግስት ወይ ነገጠም ነው ኃይል ትልቅ ጉልበት ያለው ትልቅ ሰራዊት የሚያንቀሳቅስ ግዙፍ የሆነ በጀትን የሚመራ ኃይል እንደመሆኑ መጠን ቀላል ያልሆነ መስዋዕትነት የሚያስከፍል ነገር ይገጥመናል። ወደፊት ይህንን ታሳቢ አድርገን ነው ዝግጅታችንም እንቅስቃሴያችንም ምናልባት ይህ ትግል ረዥም ጊዜም ሊወስድ ይችላል፣ እጅግ በጣም ከምንገምተው ባነሰ ጊዜም ሊያጠር ይችላል። ያም ሆነ ግን እግረ መንገዱን አንዳንድ ተግባራትን ማከናወን መዘጋጀት ስለሚያስፈልግ በዛ ቁመና ላይ ነው የምንገኘው። በተለይም ከተሞች ላይ ጠንከር ያለ እርምጃ እየወሰድን ያለ ነው። ያው ጥላት ስትሮንግ ሆልድ ወይም ዋነኛ ቤዞች የሆኑት እነዚህ ትልልቅ ከተሞች ስለሆኑ እዛ ላይ ነው ራሱን አደራጅቶ ስምሪት ሰጡ ወታደራዊ ስምሪት ፕሮፓጋንዳ ስራ ሌሎችም ስራዎች የሚያከናውነው። ሌሎች የገጠር አካባቢዎች ላይ ቢግባ የሚባል እንቅስቃሴ ባያደርግም እነኚህ ዋና ቤዞቹ እየተንደረደረና እየተነሳ የሚያደርገውን ጥቃት ከዛው ከመሰረቱ ለማስቀረት እና አጠቃላይ ኃይል ስምሪቱን ለማዛባት የምናደርገውን እንቅስቃሴ አጠናክረን ነው የምንቀጥለው። ምናልባት አሁን ላይ ባህር ዳር ላይ የምናያቸው እንቅስቃሴዎች ሌሎች ትላልቅ ከተሞች ላይ ከዚህ በተሻሻለና በተጠናከረ መንገድ እንዲቀጥሉ ጥረቶች እየተደረጉ ነው፣ ንግግሮች እያደረግን ነው። አጠቃላይ በዛ ሁኔታ ውስጥ ነው ያለ ነው። ይህ ትግል እንግዲህ እንደምታውቀው በጣም በርካታ አይነት ተሳትፎች ይጠይቃል። መልከም ብዙ መሆን አለበት። በዚህ እንቅስቃሴ ውስጥ እንግዲህ ለበርካታ አመታት በድጋፍም በተቃውሞም በርካታ የውጭ ሀገር ከተሞች ጎዳናዎችን ሲያጣብብ የነበረ በርካታ ወገናችን አለ፣ ብዙ ዋጋ የከፈለ በተለይ በዲያስፖራ ኮሚኒቲ ቀላል የማይባሉ ድርጅቶች እንዳሉ እናውቃለን። በዚህ በሰብአዊ መብት ጥበቃ ስም የተቋቋሙ በሌሎች እንደዚህ በሲቪል ተቋምነት ያሉም ሆነ የኮሚኒቲ ማህበራት በየቀጠናው በየቦታው ወራሪ ሰራዊት የሚጨፈጭፋቸውን ንጹሀን በተመለከተ ለሚመለከተው አካል እንዲያደርሱ በዚህ አጋጣሚ ጥሪ ማቅረብ ፈልጋለሁ። እስካሁን ድረስ የተጨፈጨፈው የአማራ ህዝብ ጉዳይ የሴኩሪቲ ካውንስል ወይም ደግሞ የተባበሩ መንግስታት የጸጥታው ምክር ቤት አጀንዳ መሆን ነበረበት። ይህ ያልሆነው በእኛ ስንፍና ነው ብዬ አምናለሁ። በዋናነት ሌሎች ምክንያቶች የሉም እያልኩ አይደለም። ስለዚህ በዚህ እና በሌሎች ጉዳዮች ላይ በደንብ በተባበረ መንገድ እንዲሰራበት አደራ ማለት እፈልጋለሁ በዚህ አጋጣሚ። ምናልባት ፋኖ አስረስ፣ እንደው አንድ ጥያቄ ማንሳት ፈልጌ ነው። ቀደም ሲል እኔና ዘውዱም እየተወያየንበት ነበረ። ይሄ ህዝባዊ እምቢተኝነት በየከተማው ያደረጋችሁት ጥሪ ቀጣይነት እንዲኖረው የተሳካ ከዚህ በላይም የበለጠ ውጤት እንዲያመጣ አሁን በከተሞች ያሉ አንዳንድ ወጣቶች እንግዲህ የተለየ ነገር በሌለበት ሁኔታ አሁንም ትግል በሚካሄድበት ክልል ውስጥ የተለመደውን እንቅስቃሴያቸውን ቀጥለዋል። ወጣቱ አሁንም በሚፈለገው መጠን ወደ ትግሉ እንዲገባ በእናንተ በኩል ምን እየተሰራ ነው? ይሄ ህዝባዊ እምቢተኝነትም በየከተሞቹ ጠንካራ እንቅስቃሴ እንዲያደርጉ በአጠቃላይም የመንግስትን መዋቅር ሽባ እንዲያደርጉ ምን መደረግ አለበትስ ምንስ መልእክት አስተላልፋላችሁ? አመሰግናለሁ። እንግዲህ ይህን ትግል ያልተቀላቀለ በርካታ ቁጥር ያለው ማህበረሰብ፣ በርካታ ቁጥር ያለው ወጣት ምናልባትም በቀናት ውስጥ በሶስት በአራት ቀናት ውስጥ ከፍተኛ ሽፍት ወይም ከፍተኛ ለውጥ ሊያመጣ የሚችል ፖቴንሻል ኃይል እንዳለ በደንብ እናውቃለን፣ እንረዳለን። ነገር ግን ብሎ መውሰድ ያለብን ወይም ደግሞ ኃላፊነቱን መውሰድ ያለብን ትግሉን እንመራለን የምንል ሰዎች ነን። ህዝብን ማታገል፣ ህዝብን ማደራጀት፣ ህዝብን ለትግል ማብቃት በቀዳሚነት የአታጋዩ ስራ ነው። በቀዳሚነት አታጋዩ የሚፈጥረው ድርጅታዊ ስራ እና የዛ ውጤት አድርጌ ነው ወስደው ነው በዚህ። ስለዚህ ያንን ለመስራት እያንዳንዳችን በቂ ዝግጅት ማድረግ አለብን፣ በቂ እንቅስቃሴ ማድረግ አለብን። አንድ እርግጠኛ መናገር የምፈልገው ነገር እያንዳንዱ ወጣት፣ እያንዳንዱ ሰው ቤቱም ተቀመጠ ስራ ቦታውም ተቀመጠ አማራ በመሆኑ ምክንያት የዚህ የህልውና አደጋ ውስጥ የገባ ህዝብ ወይም የዚህ ማህበረሰብ አካል በመሆኑ ምክንያት ህይወቱ ለአደጋ እንደተጋለጠ ማወቅ አለበት። እስካሁን በየቀጠናው የተገደሉት የተጨፈጨፉት ወገኖቻችን የተለየ ኃጢአት ኑሮባቸው ወይም የተለየ ተአምር ሰርተው አይደለም፣ በማንነታቸው ምክንያት ነው በርካቶች የተጨፈጨፉት። ስለዚህ ቤት ተቀምጠን የምናመልጠው ቤት ተቀምጠን ጊዜ ገዝተን ታሪካችን ከማበላሸት ባሻገር የምናሳካው ምንም የተለየ ግብ ስለሌለ ይህ ጥያቄ የትውልድ ጥያቄ ነው። ይህ ትግል የትውልዱ ትግል ነው። ምናልባትም በዘመናት መካከል የማይገኝ ወርቃማ እድል ነው። ለረዥም ዘመናት አንገት ደፍቶ ከጨቋኞቹ ፍትህን ሲጠይቅ የኖረ ህዝብ ነው። ይህ ዛሬ መሳሪያ አንስቶ እየታገለ ነው በልጆቹ ምክንያት።
በዚህ በአዲሱ ትውልድ የተነሳውና የተከታተለውን ተጋድሎ አለመቀላቀል በእውነቱ ትልቅ ስንፍና ስለሆነ ለዚህ እያንዳንዱ ወጣት ራሱን እንዲያዘጋጅ ጥሪ ማቅረብ እፈልጋለሁ። ምናልባት የጦርነቱ ሁኔታ በከተለ ቁጥር የሚከፍለው መስዋዕትነት እየጨመረ ነው የሚሄደው። ነገር ግን ይህን ጦርነት በሁሉን አቀፍ ተጋድሎ በህዝባዊ እምቢተኝነትም በሌሎች መንገዶችም አሳጥረን የምንፈልገውን ግብ እንድናሳካና የብልጽግና ስርዓትን ከስረ መሰረቱ ከመጀርሰስ በስተቀር ምንም አይነት አማራጭ እንደሌለም ተገንዝቦ ለዚህ እያንዳንዱ ወጣት ዝግጅት ማድረግ ይጠብቅበታል። በእኛ በኩል እንደ መሪ ሁሉም የፋኖ አደረጃጀቶች ማለት ነው በዚህ ረገድ ታነሳ እንደ መሪ በአንድ በኩል አንድ ትልቅ ግብ ሆነ አደረጃጀት መፍጠር እንደሚገባል እናምናለን። በዛ ዘወትር እየሰራ ነው። እሱን ከመስራት ጎን ለጎን ደግሞ የወጣት የትግሉ አካል የሚሆንበትን ስትራቴጂ እና የትግል ስልት መንደፍ እንደሚገባን እናውቃለን። በዚህ ረገድ በቂ ስራ አልተሰራም እስካሁን። ወደፊቱ በቂ ስራዎችን ለመስራት ዝግጅቶች እየተደረጉ ነው። ስለዚህ ራሱን አዘጋጅቶ ለምናደርገው ጥሪ ብቁ ሆኖ እንዲጠብቅ ነው አደራ ማለት እንፈልገው። ሰሞኑን አይቶናል በሚዲያ በተለይ በማህበራዊ ሚዲያ በሰፊው የተስተጋባው የተለያዩ ሙከራዎችን እያደረግን ነው። የጦር መሳሪያ ሮኬት እና ተመሳሳይ የጦር መሳሪያዎችን ለማምረት ጥረት እያደረግን ነው። ዘሪውን 13 ሚል ስያሜ የሰጠነው ይሄ ፕሮጀክት ትልቅ ተስፋን ያገኘንበት ፕሮጀክት ነው። ላለፉት 6 ወራት በጣም በርካታ ወጪ ያወጣንበት ብዙ ጥረት የተደረገበት ፕሮጀክት ነው። እነኚህን ወጣቶች እኛ የትኛውም ወጣት ለመልካም ነገር ይነሳሳለበለጠ ሊነሳሳን ለእናስባለን። ብዙ አቅሞች ብዙ እድሎች አሉ በየቦታው ያልተጠቀምንባቸው። ቅድም እንደመሪ እንደ ድርጅትም እንሰራለን መስራትም ይጠበቅብን አንዳልኩ እንደነኛ አይነት አቅሞችን ወደፊት እያመጣን እንግዲህ በከተማ ውስጥ ባህር ዳርም ሆነ በሌሎች ቀጠናዎች መንገድ ላይም ከፍተኛ ድል ያገኘንባቸው እንደዚህ ተቀጣጣይ መሳሪያዎችን በእኛ እጅ በእኛ ልጆች እጅ የተሰሩ ናቸው። በቅርብ ጊዜ ደግሞ ታምር የሚያስብሉ ጅንጋፍ ላይ የሚያስችሉ በጣም የተሻሉ ድሎችን እናስመዘግባለን። እንግዲህ ብዙ አቅም ይጠይቃል። ጦርነት ነው። ጭንቅላት ይጠይቃል። ማቴሪያል ይጠይቃል። የተሻለ ሳቤን ይጠይቃል። ይህንን ሁሉ ያጣመረ እንቅስቃሴ ስለሆነ የሚደረገው ብዙ ድሎች ብዙ አቅሞች የሚፈለግበት ውጊያ ነው እየተደረገ ያለው። ለዚህ እያንዳንዱ አቅሙና ፍላጎት ያለው ሰው ተቀላቅሎ ታሪካዊ ግዴታውን እንዲወጣ ነው ጥሪ ማስተላለፍ ይፈልገው። በጣም አመሰግናለሁ አርበኛ ፋኖ አስረስ ማረ ዳምጤ፣ የአማራ ፋኖ በጎጃም የምክትል ሰብሳቢ እንደዚሁም የፖለቲካ ጉዳዮች ኃላፊ። እግዜር ይስጥልኝ። አመሰግናለሁ በጣም።